ጤና ይስጥልን ተመልካቾቻችን፣ ከፕራይም ሚዲያ ፕራይም ወቅታዊውን ወደ እናንተ ይዘን ቀርበናል። የዛሬው የመወያያ አጀንዳችን ደግሞ የአዲስ አበባ ከተማ ገቢዎች ቢሮ እየፈጸመ ያላቸውን ተግባራት በተመለከተ ነጥቦችን አንስተን ወደ እናንተ የምንደርስ ይሆናል። የዛሬው እንግዳይ ደግሞ የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ አቶ ሙልጌታ ተፈራ ናቸው። አቶ ሙልጌታ እንኳን ሰላም መጣ። እንኳን ደህና ቆያችሁ። እንግዲህ ያው ከገቢ ጋር ከግብር ጋር ስናነሳ አዲስ አበባ ከተማ ዋነኛው እንደሆነ እናውቃለን። አዲስ አበባ የትልቁ የኢኮኖሚ ምህዋር እንደሆነ ይታወቃል በአገር አቀፍ ደረጃ። እና አዲስ አበባ ላይ የሚሰራ ስራ በአገር አቀፍ ደረጃ የሚኖረው ተጽዕኖ ከፍተኛ እንደሆነ በማሰብ ነው ዛሬ በወቅታዊ ጉዳያችን፣ በተለይ አሁን ካሁን በኋላ ያለው የግብር መሰብሰቢያ ዋነኛ ወቅትም ከመሆኑ አንጻር፣ የገቢ አሰባሰብ ስራ የሚሰራበት ከመሆኑ አንጻር አዲስ አበባ ከተማን ማሳያ አድርገን እናንሳ ብለን የአዲስ አበባ ገቢዎችን ዛሬ አጀንዳ ለማድረግ የፈለግ ነው። እና በአጠቃላይ በ2014 ዓ ም ያለፉት 9 ወራት ወደ 10 ወርም እየተጠጋ ነው። እና አፈጻጸማችሁ ምን ይመስላል? እንደው ባጭሩ እሱን አንስተን ውይይታችንን ብንጀምር። በጣም አመሰግናለሁ ስለጋበዛችሁኝ። በራሴና በቢሮ ስም አመሰግናለሁኝ። እንደሚታወቀው የአዲስ አበባ ከተማችን ብዙ የኢኮኖሚ እንደዚሁም የፖለቲካ እንቅስቃሴዎች የሚደረጉበት ማዕከል ናት። ስለሆነም የከተማ አስተዳደራችን በከተማ ውስጥ ለሚሰራቸው የልማት የብልጽግና አጠቃላይ የመልካም አስተዳደር ጉዞዎች የሚሆነውን በጀት ደግሞ በዋነኛነት ከሚያመነጨው ገቢ በመነሳት በጀቱን በጅቶ ነው የሚንቀሳቀሰው። ስለሆነም የከተማ አስተዳደራችን በ2014 ዓ ም ወደ 70 ቢሊዮን ብር በበጀት ደረጃ አውጆ እንቅስቃሴ ጀምሯል። ከዚህ ውስጥ ወደ 68 ቢሊዮን የሚሆነው በገቢ የሚሸፈን ነው። ቀሪው በእርዳታና በብድር የሚሸፈኑ ነው የሚሆኑት። ስለዚህ አብዛኛው 99% የሚሆነው በገቢ የሚሸፈን ነው የሚሆነው ማለት ነው። ይሄ ከገቢ ከሚሸፈነው ውስጥ ደግሞ በገቢ ተቋም በራሱ በቀጥታ የሚሸፈን የገንዘብ መጠን አለው። ይሄ ወደ 48.5 ቢሊዮን ብር በገቢዎች ቢሮ አማካኝነት የሚሰበሰብ ነው። ሌሎቹ ደግሞ ማዘጋጃ ቤታዊ ገቢና ሌሎች ከአገልግሎቶች የሚገኙ ገቢዎች ደግሞ ከልዩ ልዩ ተቋማት የሚገኙ ይሆናሉ ማለት ነው። ስለዚህ በተቋማችን በተጨባጭ አቅደን እየሰራን ያለ ነው 48.5 ቢሊዮን ብር ለመሰብሰብ ነው። ባለፉት 10 ወራት ወደ 41.9 ቢሊዮን ብር ለመሰብሰብ እቅድ ይዘን ስራ ስንሰራ ቆይተናል። አፈጻጸማችን በጣም የተሻለ ነው ተብሎ የሚወሰድ ነው። አሁን ባለው ሁኔታ በ10 ወሩ 47.9 ቢሊዮን ብር ወይም ደግሞ በ10 ወሩ ካቀድነው አኳያ 114% ማሳካት ችለናል። ከአመቱ ከአጠቃላይ በቢሮችን መሰብሰብ ካለበት ከ48.5 ቢሊዮን ውስጥ ደግሞ 47.9 ቢሊዮኑን ያክል ስለሰበሰብን ወደ 99% የአመቱን መሰብሰብ ችለናል ማለት ነው። ይሄ አፈጻጸም አሁን ባለው ሁኔታ መረጃ ከወሰድን ግን ከዚህም ቁጥሩ ያልፋል። ስለዚህ አሁን ባለው ሁኔታ በአመቱ ሊሰበሰብ ከሚችለው እቅድ በላይ ማሳካት ችለናል ማለት ነው። በሚቀሩት ጊዜያት ውስጥ ቀሪ ተጨማሪ ገቢ ማሰባሰብ ስራ ነው የምንሰራው ማለት ነው። ስለዚህ በአጠቃላይ በዘንድሮ ዓመተ ምህረት ባቀድነው ልክ ብቻም ሳይሆን ከእቅድ በላይ ገቢያችንን ማሳካት ችለናል። እነዚህን ገቢዎች ደግሞ ለማሳካት ልዩ ልዩ ስራዎችን ስንሰራ ቆይተናል። ተቋማችን በተለይ በስድስት መሰረታዊ ጉዳዮች ላይ ትኩረት አድርጎ ነው ሲሰራ የነበረው። አንደኛ ተቋማዊ ማሻሻያዎችን የማድረግ ተቋሙን ሪፎርም የማድረግ በሰው ኃይል የማጠናከር በሙያ እንደዚሁም ደግሞ ልዩ ልዩ ዘመናዊ ቴክኖሎጂዎችንም በማጠናከር ተቋማዊ ማሻሻያ ፕሮግራም ብለን አንዱ ትኩረት መስክ አድርገን የምንሰራው ነው። ሁለተኛ የህግ ተገዥነት ስራችንን እናጠናክር ብለን በታክስ አስተዳደር አዋጁ አማካኝነት ወደ ህግ ስርዓቱ ሁሉም ገብቶ ታክሱን እንዲከፍል የማድረግ ስራም አንዱ የትኩረት አቅጣጫችን ነበር። ሶስተኛው የትኩረት አቅጣጫችን ደግሞ አገልግሎታችንን እናሻሽል፣ አገልግሎት ከሌብነት ከሙስና በጸዳ መንገድ በቅልጣፌ ውጤታማነትን መሰረት አድርጎ መሄድ መቻል አለበት ብለን ሶስተኛ ትኩረት አቅጣጫ አድርገን ሰርተናል። በአራተኛ ደረጃ ደግሞ ቅንጅት ያስፈልጋል። ምክንያቱም ገቢ የሚሰበሰበው በአንድ ተቋም ብቻ አይደለም። የገቢ ጉዳይ ስነሳ በጣም ብዙ ሰዎችን ወይም ብዙ ተቋማትን የሚያነካካ ነው። ስለሆነም አንደኛ በከተማ ደረጃ፣ ሁለተኛ ከፌደራል መንግስት፣ በሶስተኛ ደረጃ ደግሞ ከክልሎች ጋር በጋራ በመሆን የምንሰበስባቸው ገቢዎች እኛም የምንሰበስበን እና ለእነሱ የምንሰጣቸው አሉ። እነሱ ሰብስቦ ደግሞ ለእኛ የሚሰጡን አሉ። ስለዚህ ከክልሎችም ከፌደራልም እንደዚሁም ደግሞ ከተማ ውስጥ ካሉ ተቋማት ጋርም በጋራ በመሆን የቅንጅት ስራዎቻችንን በስፋት ስንሰራ ቆይተናል ማለት ነው። ሌላው ገቢውን እናሳድግ ብለን ደግሞ የታክስ ቤዛችንን በዚሁ ልክ እያሰፋን መሄድ መቻል አለብን ብለን በጣም በርካታ ስራዎችን ሰርተናል። በተጨማሪነት የተግባቦት ስራችን ነው። የምንሰራቸውን ስራዎች ደግሞ ለፓብሊኩ በየጊዜው እየገለጹ ከፓብሊኩም መረጃ እየወሰዱ የመሄድ ስራ ብለን እነዚህን ስድስት ትኩረት አቅጣጫዎችን ማዕከል አድርገን
የውድድርም የትብብርም ስሜት በዛ ውስጥ አብሮ እንዲሆን ተደርጎ በመሰራቱ ምክንያት ባለሙያውም አመራሩም የከተማችን የበላይ አመራሮችም ጭምር ለዘርፉ ትልቅ ትኩረት ስለሰጡ የዚህ አካላት ሁሉ ርብርብ በማድረጋቸው ምክንያት ባለፈው 10 ወር እንግዲህ ቀደም በተቀስኩት መንገድ የቅዱን 114% ማሳካት ይችላል ማለት ነው። አዎ፣ በተለይ እንግዲህ ከግብር አሰባሰብ ጋር ሲነሳ ትልቅ ለውጥ ነው አሁን እየመጣ ያለው እንደሚታወቀውና በተለይ ቀደም ባለው ጊዜ ከ3 ከ4 አመታት በፊት የነበረው ሁኔታ ስናይ ግብር ከፍተኛ የቅሬታ ምንጭ በተለይ በንግድ ስርዓቱ ላይ ግማሹ የግብር ስርዓቱ ውስጥ ገብቶ የሚከፍልበት ግማሹ ደግሞ ከዛው ውጪ ሆኖ ከስርዓቱ ጋር በነበረው ትስስር ብቻ ተጠቃሚ የሚሆንበትና በአጠቃላይ የግብር ስርዓቱን ችግር ውስጥ የከተተ ሁኔታ ነበር። እንደው ከለውጡ በፊት የነበረው ሁኔታ ከዛ በኋላ ደግሞ ሪፎርም ተደርጎ የግብር ስርዓቱ ማጠቃላይ የተቋሙም ሪፎርም ከተከናወነ በኋላ የመጡት ለውጦች እንዴት ያያቸዋል? በጣም ጥሩ። እንግዲህ አንዱ ከመንግስት የሚፈልጋቸውን የልማት ስራዎች ማከናወን የሚችለው አስተማማኝ የሆነ ገቢ ወይም ደግሞ አስተማማኝ የሆነ የታክስ ስርዓት ሲኖረው ነው። ስለዚህ ባለፉት ከለውጡ በፊት በነበረው ሁኔታ እንደ ሀገርም ሆነ እንደ ከተማ ደረጃም በተለይ ስፔሲፊካሊ ከወሰድን የሚፈለገው ገቢ በአግባቡ የሚሰበሰብበት ሁኔታ አልነበረም። ይሄ በተለያዩ ምክንያቶች የተፈጠሩ ናቸው። በመሰረታዊነት የታክስ አዋጁ የሚደነግገው የግብር አሰባሰብ ስርዓታችን ዘመናዊ፣ ቀልጣፋ እና ፍትሃዊ በሆነ መንገድ መፈጸም መቻል አለበት ብሎ ያስቀምጣል። ነገር ግን ከዚህ በፊት በነበረው ሁኔታ እነዚህ መሰረታዊ ጉዳዮች ተስተዋል ማለት ነው። የፍትሃዊነት ጥያቄ ይነሳ ነበር፣ የዘመናዊነት ጥያቄ ይነሳ ነበር፣ የውጤታማነት ጥያቄ ይነሳ ነበር። ስለዚህ እንደ ሀገርም የገቢ ስርዓቱን እናስተካክል ተብሎ የህግ ማሻሻያዎችም የአሰራር ማሻሻያዎችም የአደረጃጀት ማሻሻያዎችም በሚደረጉበት ጊዜ ታሳቢ ያደረገው ከለውጡ በፊት የነበሩት መሰረታዊ የሚባሉ ተግዳሮቶች የውጤታማነት፣ የፍትሃዊነት የመሳሰሉ ችግሮች መፈታት መቻል አለባቸው በሚል ማአት ማሻሻያዎች ተደርገዋል ማለት ነው። የዚህም ውጤት ነው አንዱ በተቋማችንም እንደ ከተማ የገቢ አሰባሰብ ስራችን የተሻለ እንዲሆን ያደረገው። በተለይ ከዚህ በፊት ከሪፎርሙ በፊት በነበረው ነባራዊ ሁኔታ የገቢ ተቋም የሚያስፈራ፣ ግብር ከፋዮች ደግሞ የሚፈሩ፣ በአጠቃላይ በግብር አስከፋዩ መስሪያ ቤትና በግብር ከፋው መካከል የአንዱ የሚያስፈራ ሆኖ አንዱ ፈሪ ሆኖ የሚቀርብበት ሁኔታ የነበረበት፣ ያላግባብ ዜጎች የሚታሰሩበት፣ አንደኛው ወገን በተሻለ ሁኔታ ታክስ እንዳይከፍል የሚደረግበት፣ ሌላኛው ደግሞ ከፍተኛ ጫና የሚደረግበት አለፍ ስልም ለምሳሌ ብዙ ጊዜ 5 ዓመት እንደዚህ እየተጠበቀ በተለይ ምርጫ አካባቢዎች በሚመጡበት ጊዜ የታክስ ምህረቶች ይደረጋሉ። እነዚህ በጣም በታቀደ መንገድ ግብራቸውን እንዳይከፍሉ የሚፈልጉ ሰዎች ለ5 ዓመት ያክል ጊዜ እንዲቆዩ እየተደረገ ንግዱ ማህበረሰብ ወይ ግብር ከፋውን በዚህ መንገድ ድምጽ እናገኛለን በሚልም ጭምር በየ5 ዓመቱ ምህረት የሚደረግበት፣ ስለዚህ የማይከፍሉ ሰዎች የሚበረታቱበት፣ የሚከፍሉ ሰዎች ደግሞ የማይበረታቱበት ነባራ ሁኔታ ነበር። ስለዚህ ይሄን ሊቀይር በሚችል አይነት መንገድ ከባለፉት 3 ዓመታት ጀምሮ ትላልቅ ሪፎርሞች ናቸው ሲደረጉ የነበሩት። በእኛም ተቋም በገቢዎች በአዲስ አበባ ገቢዎችም እነዚህ መነሻ በማድረግ ቅድም የጠቀስኳቸው የትኩረት ኤሪያዎችን መነሻ አድርገን ስራዎችን እየሰራን ነው የምንገኘው እና አሁን ባለው ሁኔታ ችግሮቹ ሙሉ በሙሉ ተቀርፈዋል ብለን የምንወስደው አይደለም። ምክንያቱም ተቋማዊ ሪፎርሙ ተጠናክሮ መቀጠል መቻል አለበት። በሌላ በኩል የባለሙያዎቻችን አቅም፣ ክህሎት፣ ግንዛቤ መጨመር መቻል አለበት። የግብር ከፋዩም ስለ ታክስ ያለው እውቀት መጨመር መቻል አለበት። አንዱ መሰረታዊ ችግር የነበረው የታክስ ህጎችን እና መመሪያዎችን የተወሰኑ ሰዎች ያውቁታል፣ ግብር ከፋዩ አያውቀውም። ስለዚህ መብቱን ኤክሰርሳይዝ ማድረግ አይችልም። ስለዚህ አሁን ባለው ሁኔታ ምንድነው እያደረግን ያለነው? ግብር ከፋዮች በመጀመሪያ ደረጃ ስለ ታክስ አስተዳደር አዋጁ በደንብ እንዲያውቁት የማድረግ፣ የገቢ ግብር አዋጁ ምን ይላል የሚለውን እንዲረዱት የማድረግ፣ ይሄንን ከማድረግ አኳያ የግንዛቤ የሚፈጥር መድረክ አለን፣ ስራ ክፍልም አለን፣ ይሄንን ማስተማር ስራዎችን ይሰራል። በሚዲያም ጭምር በመታገዝ ለምሳሌ ከአዲስ አበባ ትምህርት ቢሮ ጋር በጋራ በመሆን ትምህርት በሬዲዮ ፕሮግራም አየር ጊዜ በመወሰድ በ15 ቀን አንድ ቀን ትምህርት ቤት ያሉ ተማሪዎች ስለ ታክስ ምንነት እንዲያውቁ
የግንዛቤ ስራዎች የሚሰሩበት ሁኔታ አለ። እንደዚሁም ከትምህርት ሚኒስቴር ጋር በጋራ በመሆን ትምህርት በቴሌቪዥን ፕሮግራም አላችሁ። በዛ ላይም በመቅረብ የኛ ኤክስፐርቶች እየቀረቡ ስለ ታክስ አስፈላጊነት ምንነትና ከዜጎች ምን እንደሚጠበቅ እንዲያውቁ የማድረግ ስራዎችን እየሰራ እንገኛለን። ስለዚህ ቀድሞ የነበሩት ነባራ ሁኔታዎች ቀደም እንዳልኩት በአንድ በኩል ታክሱም በአግባቡ አይሰበሰብም፣ በታቀደው መንገድ አይሰበሰብም። ሁለተኛ የፍትሃዊነት ችግር ነበረበት፣ የዘመናዊነት ችግር ነበረበት፣ የውጤታማነት ችግር የነበረበት ነበር ማለት ነው። አሁን ባለው ሁኔታ ግን ያንን በመቀየር ለማስተካከል ሪፎርም ለማድረግ ውጤትም ለማምጣት ፍትሃዊነቱንም ለማስጠበቅ በጣም ብዙ ስራዎች እየተሰሩ ይገኛሉ። አዎ፣ በተለይ እንግዲህ ከታክስ ስርዓቱ ጋር ተያይዞ የበርካታ ሌቦች መፍለቂያ የሌብነት አንዱ መናሪያ ተደርጎ የሚወሰድበት የነበረበት ከህጋዊነቱ በላይ ኮንትሮባንድና የብሔር ትስስር እንደዚህ የፈጠሯቸው ኔትወርኮች ከፍተኛ ሁኔታ ተጽዕኖ የፈጠሩባቸው ሁኔታዎች ናቸው። ያንን ተሻግሮ በመሄድ በተለይ ይህንን ዘርፍ በቴክኖሎጂ በሰለጠነ የሰው ኃይል ከመደገፍ አንጻር የግብር ከፋዩን እንግልትና አጠቃላይ ወደ ግብር አስከፋዩ ተቋም ሲመጣ ደስ ብሎት ብቶ ግብሩን ከፍሎ የሚሄድበትን ስርዓት ከመዘርጋት አንጻር ምን ደረጃ ላይ ነው ያላችሁት? አሁን ይህንን አገልግሎት ለመስጠት በተቋማችን ውስጥ ወደ 6200 ባለሙያዎች አሉ። ከአጠቃላይ ይህንን አገልግሎት በብቃት ለመስጠት የሚያስፈልገን የሰው ኃይል እስከ 10200 የሚደርስ ነው። ይህን አገልግሎት ለመስጠት ወደ 16 ቅርንጫፎች አሉን። ከዚህ በፊት 15 ቅርንጫፍ ነበረን፣ አሁን 16ኛ ቅርንጫፍ ከፍተናል። እንደዚሁም ወደ 117 ንዑሳን ቅርንጫፎች አሉን። ስለዚህ በእነዚህ ማዕከላት አማካኝነት አገልግሎቶቹ ይሰጣሉ ማለት ነው። ስለሆነም የአገልግሎት አሰጣጣችንን የተሻለ ለማድረግ ዘመናዊ ለማድረግ ቴክኖሎጂን ከመጠቀም አኳያም ተጨማሪ ርቀቶችን ሄደናል። ለምሳሌ ቅድም እንደጠቀስኩት ትልቅ ቁጥር ያለው ግብር ከፋይ የደረጃ ሀመሮሃ ግብር ከፋይ ነው። እነዚህ የደረጃ ሀመሮሃ ግብር ከፋዮች በሂሳብ መዝገብ ግብሮቻቸውን የሚያሳውቁ አይደሉም። በእለት ግምት ይወሰዳል። በዛ ግምት አማካይነት በአመት አንድ ጊዜ እየመጡ ግብሮቻቸውን እየከፈሉ ይሄዳሉ። ስለሆነም የደረጃ ሀመሮሃ ግብር ከፋዮችን የአገልግሎት አሰጣጥ ዘመናዊ ማድረግ ከቻልን ማጆሪቲ የሚሆነውን ሰርቪስ አቃለልን ማለት ነው። በሚል ሳቤ ከአምና ጀምሮ ኢቲ ታክስ የሚባል አሰራር ስርዓት ዘርግተናል ማለት ነው። ኢቲ ታክስ ማለት የግብር ከፋዮቻችን ወደ ግብር መክፈያ ጣቢያዎች ሳይመጡ ባሉበት ሆነው በአመቱ ምን ያክል መክፈል እንዳለባቸው በስልኮቻቸው አማካኝነት መረጃ ይደርሳቸዋል። ያንን መረጃ ይወስዳሉ። ምን ያክል መክፈል እንዳለባቸው ይነገራቸዋል። በየትኛው አካውንት ገንዘቡ ማስገባት እንዳለባቸውም ጭምር መልእክት ይደርሳቸዋል። ያችን መልእክት ወስደው ወደ ባንክ በመሄድ ክፍያውን በመክፈል አገልግሎቱን ኢዝሊ ማግኘት ይችላሉ ማለት ነው። በጣም ብዙ ሰልፎችን አምና በዚህ ምክንያት ማስቀረት ይችላል። እዚህ ላይ አንዱ የገጠመን ችግር የስልክ ቁጥሮች መቀያየር፣ የኔትወርክ መቆራረጦች የመሳሰሉት የመልእክት መድረስና አለመድረስ አካባቢ፣ አንዳንዱም በግንዛቤ ጉድለት ምክንያት መልእክቱም ደርሶት እያለ ቀጥታ ደግሞ ወደ ቅርንጫፍ የሚመጣበት ሁኔታ ነበር። እሱን ግን ከጊዜ በኋላ ትምህርትም ጭምር እየሰጠን እነዚህ ማሻሻል ችለናል ማለት ነው። ስለዚህ በእጅጉ ይሄን ጉዳይ በማስተካከላችን ምክንያት ሰልፍ ብቻ ሳይሆን የቀነስ ነው ሌብነትንም መቀነስ ይችላል። ምክንያቱም ግብር ከፋዩ ያለምንም መጨናነቅ ምን ያክል መክፈል እንዳለበት ኦሬዲ በስልኩ ደርሶታል። ማንም ደላላ መሀል ላይ መጥቶ አቢዩዝ ሊያደርገው አይችልም። ይሄንን ማስቀረት ይችላል። እሱ ብቻም አይደለም፣ በየዕለቱ በእያንዳንዱ ንዑስ ቅርንጫፍ የሚሰበሰበው ገቢ ቢሮ ላይ ቁጭ ብለን ማወቅ ይችላል። እያንዳንዱን ቅርንጫፍ እያንዳንዱን ንዑስ ቅርንጫፍ እናውቃለን ማለት ነው። ስለዚህ ዛሬ ለምሳሌ ይሄኛው ንዑስ ቅርንጫፍ ይህን ያክል መሰብሰብ ሲገባው ይህን ያክል ሰብስቧል። ስለዚህ ነገ አቅዳችሁ ይህን አድርጋችሁ ግንዛቤ ፈጥራችሁ ውጤታችሁ መጨመር መቻል አለባችሁ የምለውን በማናጀሪያል ሌቭል ወይም በሊደርሺፕ ደረጃ ፊድባክ ለመስጠትም ጭምር እድል የሰጠ ነው ማለት ነው። አንዱ እሱ። ሁለተኛ እያደረግን ያለ ነው ምንድን ነው? ዋናው መረጃ መለየት ነው። ምን ያክል ግብር ከፋይ አለን? ይሄ ግብር ከፋይ ማን ይባላል? የት ይገኛል? በየትኛው ካታጎሪ ውስጥ መሆን መቻል አለበት የሚለውን የልየታ የማጥራት ስራ ሰርተናል በስፋት። ቅድም የጠቀስኩት ወደ 434,000 የሚሆነውን ፋይሎቻቸውን በሚገባ ማጥራት ችለናል፣ አውቀናቸዋል። ይሄ እንግዲህ በየቀኑ የሚገባ አለ፣ በየቀኑ በተለያየ ምክንያት የሚወጣ አለ። አሁን ያለው ዳታ 434,000 ግብር ከፋዮች ናቸው ያሉ ማለት ነው። ስለዚህ ይሄንን የማጥራት ስራ ተሰርቷል። በቀጣይ አሁን እየሰራን ያለ ነው ምንድነው
እነዚህ የተለዩት መረጃዎች ደግሞ ከማኑዋል ወደ ዲጂታል መቀየር መቻል አለባቸው ብለን ደግሞ የኢ-ፋይሊንግ ስራ እየሰራን እንገኛለን። የኢ-ፋይሊንግ ስራ በሚገባ ሰርተን በሚጠናቀቅበት ጊዜ ደግሞ ወደ ኢ-ታክስ መሄድ እንችላለን፣ ወደ ኢ-ፔመንት መሄድ እንችላለን። እንደዛ በማድረግ በጊዜ ሂደት በአጠቃላይ ሁሉም ግብር ከፋዮቻችን ወደ ዘመናዊ ዲጂታላይዝድ ወደ ሆነ አገልግሎት እንዲገባ አቅደን እየሰራን እንገኛለን ማለት ነው። አሁን የደረጃ ሀመርዋን በጣም በጥሩ ሁኔታ ሄደንበታል። በቀጣይ ጊዜ ያለተውሃና የሌን እንሄድበታለን። በቁጥሩ ያለተውሃና የሌ ቁጥራቸው አነስ ያለ ነው። 112000 ምናምን አካባቢ ናቸው ወይም 117000 አካባቢ ሆኖ ነው። ነገር ግን እያንዳንዱ ግብር ከፋይ ደግሞ የሚኖረው ፋይል ብዛት በጣም ብዙ ነው። እነዛ በእለት ግምት ነው የሚደረግላቸው። እነዚህ ግን በሚይዙት መዝገብ መጠን ነው። ባወጡት ወጪ፣ ባስገቡት ገቢ፣ ባገኙት ትርፍ፣ በተጨማሪ መረጃዎች፣ የወጪም የገቢ መረጃዎችን ከሌሎችም አካላት በመውሰድ የሚሰሩ በመሆኑ ምክንያት እንዲሁ በቀላሉ የምናልፈው አይደለም ማለት ነው። እሱ የተወሰነ ጊዜ ይወስዳል። አሁን ግን በፓይለት ደረጃ የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት አለ። በዛ ቅርንጫፍ አማካይነት የፓይለት ፕሮግራም እንጀምር ብለናል። ይሄን ዘንድሮ ሳክሰስፉል ማድረግ ከቻለን በሚቀጥለው ጊዜ ደግሞ ሁሉም ቅርንጫፎች ላይ እያሳፋን ለመሄድ ብዙ የቴክኖሎጂ ሐሳቦችን ተግባራዊ እያደረግን ነው የምንገኘው። ይሄን በማረጋችን ቅድም እንዳልኩት ሌብነቱንም በብዙ መልኩ እየቀነሰልን የመጣበት ሁኔታ አለ። አጠናክረን መቀጠል ከቻለን ደግሞ ምን ፈልገውን ውጤት ማምጣት እንችላለን። ታማኝ የሆኑ ግብር ከፋዮችን በማበረታታት ረገድ የግብር ስርዓቱን ወደ ጎን በመተው ደግሞ ግብር ሰውረው የራሳቸውን ጥቅም ለማጋበስ የሚጣጣሩ የተለያዩ በንግዱ ማህበረሰብ በአገልግሎቱ ዘርፍ ያሉ ግብር መክፈል ያለባቸውን ዜጎች ተጠያቂ ከማድረግና በስርዓቱ በግብር ስርዓቱ ውስጥ ያሉትን ደግሞ እውቅና ከመስጠት ከማበረታታት አንጻር በምን ደረጃ ላይ ነው የምትገኙት? በጣም ጥሩ። የታክስ ስርዓታችን ውስጥ አንዱ የሚሰራው ስራ የህግ ተገዥነት ዘርፍ አለን፣ በምክትል ቢሮ ደረጃ የሚመራ ይሄ ክፍል የግብር ከፋዮችን አጠቃላይ ፕሮፋይል በመውሰድ የትኞቹ ግብር ከፋዮች ናቸው በታማኝነት ግብሮቻቸውን እየከፈሉ ያሉት የሚል በጥናት ላይ ተመስርቶ አናሊሲስ ይሰራል። የስጋት ደረጃቸውን ይላካል። የተሻለ ማዕከለኛና መጨረሻ ደረጃ፣ ዝቅተኛ ደረጃ የሚባሉትን በመለየት በየአመቱ ከዚህ ከህግ ተገዥነታቸው በመነሳት በየአመቱ ለግብር ከፋዮች እውቅና ፕሮግራም እናመቻቻለን። ለምሳሌ በ2014 ዓ.ም ወደ 299 የሚሆኑ ግብር ከፋዮችን ይፋ በሆነ መንገድ የከተማችን የበላይ አመራሮች በተገኙበት እውቅና ሰጥተናቸዋል። የዚህ እውቅና ዋናው ዓላማ ታማኝ ሆናችሁ ግብር በመከፈላችሁ ምክንያት ይሄ ይገባችኋል በሚል በአንድ በኩል ራሳቸውን ማበረታታት ነው። በሌላ በኩል ደግሞ ሌሎች ግብር ከፋዮችም እንደነሱ ታማኝ ሆኖ እንዲሰሩ ማድረግ መቻል አለብን በሚል የሚሰራ ነው ማለት ነው። ይህን ስናነሳ ግን 299 ብቻ ናቸው ታማኝ እያልን አይደለም። ለሽልማት ፐርፐዝ እንድመች አንዱን ከአንዱ ለይተን ያመጣ ነው። ይሄ ምጣኔም አለው። በየአመቱ ከዚህ ውስጥ ምን ያክሉ ናቸው ተለይቶ መሸለም መቻል ያለባቸው የሚሉ በጣም ቴክኒካል ጉዳዮች አሉበት። እነዚህ መመዘኛዎች በዝርዝር ተቀምጠው በንዑስ ቅርንጫፍ ታይቶ፣ በቅርንጫፍ ታይቶ፣ በቢሮ ደረጃ ታይቶ ከዛ በኋላ አፕሩቭ ሲሆን ነው እውቅና የሚሰጣቸው ማለት ነው። ስለዚህ ሁል ጊዜ በየአመቱ እነዚህ አይነት ነገሮችን እናደርጋለን። ከዛ ውጪ ግን በአስተሳሰብ ደረጃ ቅድም የኮነነው ነገር አለ። የግብር አስከፋይ መስሪያ ቤት አስፈሪ ሆኖ መቅረብ የለበትም። ግብር ከፋዮች እንዲሁም ይልቁንስ መፈራትና መከበር ያለባቸው ግብር ከፋዮች ናቸው። እነዚህ ግብር ከፋዮች የስራ እድል ፈጥረዋል፣ ኢኮኖሚውን አንቀሳቅሰዋል፣ ታክስ አምጥተው ከፍለዋል። እንግዲህ በስራቸው የቀጠሉትን ሰዎች ብዛት ስታይ፣ የሚያንቀሳቅሱትን ኢኮኖሚ ብታይ፣ ከውጭ እቃ ያመጣሉ። በጣም ብዙ ቻሌንጆችን አልፈው ነው ታክሱን አምጥተው እኛ ቢሮ የሚከፍሉት ማለት ነው። ስለዚህ እኛ ምንድን ነው እያሰብን ያለ ነው፣ በአስተሳሰብ ደረጃ እንደ ቢሮ እንደ አመራርም እንደ ተቋምም ይዘን እየሄድን ያለ ነው፣ ግብር ከፋዮች ሊከበሩ ይገባል፣ ችግሮቻቸውን መረዳት መቻል አለብን ብለን አስበን አሁን ዘንድሮ የግብር ከፋዮች የጉብኝት ፕሮግራም ጀምረናል። አሁን ዛሬ ጠዋትም ለምሳሌ እንደዚሁ ጉለሌ ሄጄ አንድ ሁለት ግብር ከፋዮችን ጎብኝቼ ነው የመጣሁት። አሰምሽኑ ምንድን ነው? 299 ወይም ደግሞ 300 ሰዎችን ብቻ በየአመቱ እውቅና ከመስጠት በየጊዜው በየወሩ በየሳምንቱ የተሻለ ትራክ ሪከርድ ያላቸውን ግብር ከፋዮች በየቅርንጫፎቹ እየተለየ የተቋም አመራሮች፣ የቅርንጫፍ አመራሮች፣ ሌሎችም አካላት በተሳተፉበት መንገድ ይሄ ግብር ከፋይ የት ነው ስራውን የሚሰራው፣ ምንድን ነው የሚሰራው፣ እኛ ምን ልንደግፈው ይገባል የሚሉ ጉዳዮችንና በአጠቃላይ ይሄ አስፈሪ የሚለውን አስተሳሰብ በመስበር ኢዚ የሆነ ቀረቤታ በእኛና በግብር ከፋዩ መካከል እንዲፈጠር በማድረግ
ይሄን በመናደርግበት ጊዜ ግብር ከፋዩ ወዶና ፈቅዶ ግብሩን የማሳወቅ የመክፈል ሁኔታው ይጨምራል ማለት ነው። እሱ ብቻ አይደለም የሚገጥመውም ችግር ካለ እነዚህን ችግሮች ለኛ የማጋለጥ ድሉም እየሰፉ ይመጣሉ ማለት ነው። ስለዚህ ተጨማሪ ርምጃ ተጨማሪ ያሰራር ስራቶችንም ጭምር ተግባራዊ ያደረገን ነው የምንገኘው። ከሱ ውጪ ግብር ከፋዮቻችን አካባቢ ጋር በህግ ተገዥነት አንጻር ከደረሰኝ ከገውጥ አሰራሮች ጋር ተያይዞ የሚነሱ ጉዳዮች አሉ። ለምሳሌ ለአብነት ያክል በዘንድሮ አመት ብቻ አጠራጣሪ ደረሰኞች ናቸው ተብሎ በእኛ ባለሙያዎች የተለየው በ9 ወሩ ወደ 21000 የሚደርሱ አጠራጣሪ ደረሰኞች መጥተዋል። እነዚህ ደረሰኞች ተለይተው የትኞቹ ናቸው ተከክለኞች የትኞቹ ናቸው ተከክለ ያሉት የሚሉ መለየት መቻል አለበት። ከዚህ ውስጥ ወደ 7500 የሚሆኑትን መለየት ይችላል። ይሄን በማድረጋችን ከተማ አስተዳደሩ ሊያጣው የሚገባው ወደ 1.4 ቢሊዮን የሚደርስ ገንዘብ ሴቭ ማድረግ ይችላል። ይሄ በተሰራ ስራ የመጣ ነው ማለት ነው። እሱ ብቻም አይደለም ግብር ከፋዮቻችን ግብሮች በታክስ ስርዓት ውስጥ እንዲቆዩ በንግድ ስርዓት ውስጥ እንዲቆዩ በማሰብ ልዩ ልዩ ማበረታቻዎችን እናደርጋለን። ለምሳሌ በየጊዜው ግብር ከፋዩ ፍሬ ግብር ይጣልበታል፣ ወለድ ይጣልበታል፣ መቀጮ ይጣልበታል። ይሄ በሚሆንበት ጊዜ ግብር ከፋዩን ለማበረታታት በጣም በርካታ የቅጣት የአስተዳደራዊ ቅጣቶች እንድነሱለት አድርገናል። በዚህ አመት ብቻ እሱንና ኮቪድን ጨምሮ ወደ 3.6 ቢሊዮን ብር ታክስ ፔይሩ መክፈል የነበረበትን ግን ጥሩ ስሙዝ ኢንቫይሮንመንት መፈጠር መቻል አለበት በሚል እንደ ሀገርም እንደ ከተማም የተያዘው አቅጣጫ በመሆኑ ምክንያት እነዚህ ነገሮች ማድረግ ይችላል። ስለዚህ በድምሩ ግብር ከፋዮች ወደ ህጋዊነት እንዲመጡ የምናደርገው መንገድ በቁጥጥር መንገድ ብቻ ሳይሆን ፋሲሊቴሽንም አብሮ መኖር መቻል አለበት። እሱ የሚመቸው የስራ ኢንቫይሮንመንት መፈጠር መቻል አለበት። በሌላ በኩል ደግሞ ህግ የማያከብር ሆኖ ሲገኝ ደግሞ መቅጣት ያስፈልጋል። ስለዚህ እውቅና መስጠት በአንድ በኩል ያስፈልጋል፣ ያጠፋ ሲገኝ ደግሞ በሌላ በኩል መቅጣት ያስፈልጋል። ይሄ አንደርስታንዲንግ እንደ ተቋም እስከ ባለሙያውም ድረስ ግብር ከፋውም ድረስ እየተፈጠረ እየሰፋ በሚሄድበት ጊዜ አሁን የምናነሳቸውን ችግሮች በጣም በርካቶቹን እየቀረፍን መሄድ እንችላለን በሚል እነዚህን ጎላ ጎላ ያሉ እርምጃዎችን እየወሰድን እንደሆነ ለማንሳት። አዎ፣ በተለይ በቅርንጫፎች በኩል በሰራተኞችም በእናንተ ተቋም ሰራተኞችም የሚታዩ ብልሹ አሰራሮችን የሌብነት ሁኔታዎችን በተለያዩ ሚዲያዎች የማጋለጥና አስተማሪ እንደሆነ የማድረግ እርምጃዎችም እየተወሰዱ ነውና ይህንን አጠናክሮ መሄድም የሚገባ ነው የሚል ሀሳብ አለኝ። ከዛ ውጪ ኮቪድ-19 ትልቅ በንግድ ስርዓቱ ላይ እንግዲህ የጣለው ያመጣው ተጽዕኖ ይታወቃል። ከዛም በተጨማሪ ወደ ሰሜን የሰሜን ሀገሪቱ አካባቢ ላይ የነበረው ጦርነት በአጠቃላይ በንግድ ስርዓቱ ላይ መቀዛቀዝ እንደፈጠረ ይታወቃል። እና ከዚህ አንጻር በተለይ 9 ወር አፈጻጸማችሁ በጣም የተሻለ ነው እና ምንድን ነው የነበረው ቅድም ለመግለጽ ሞክሯል እርስዎም ግን በተለይ እነዚህ ሁሉ ተጽዕኖዎች ባሉበት ውስጥ የግብር አሰባሰቡን በዚህ ደረጃ ማድረስ የተቻለበት የመፈጸም አቅማችሁ ላይ ምን ስለተጨመረበት ነው በዋናነት ማለት ይቻላል? ቅድም ጠቀስ አድርገውታል ግን በደንብ እሱን እንዲያሰምሩልኝ ስለፈለግኩ ነው። በጣም ጥሩ። መሰረታዊ ጉዳይ ቅድም ያለው በአስተሳሰብ ደረጃ ግብር ከፋዮች ሊከበሩ ይገባል። ሁለተኛ ግብር ከፋዩ ከግብር ስርዓቱ እንዲወጣ ሳይሆን ማድረግ የማይቻል ያለብን በግብር ስርዓት ውስጥ ወይም ደግሞ በንግድ ስርዓት ውስጥ የሚቆይበትን ኢንቫይሮንመንት መፍጠር መቻል አለብን የሚል አሳሰብ ነው ያለው። ከዚህ ተነስተን እንግዲህ የአመራሩን እንደገና ሪፎርም የማድረግ ስራ ሰርተናል። በተለይ ባለፈው 2 ዓመት በእኛ ቢሮ በነገራችን ላይ የሴት አመራሮች ድርሻ 54% ነው። ለምሳሌ 16 ቅርንጫፍ አለ። ከ16ቱ ቅርንጫፍ የ8ቱ ቅርንጫፍ ስራ አስኪያጆች ሴቶች ናቸው። በጣም ተጨባጭ የሆነ ለውጥ ሊያመጡ የሚችሉ ሴት አመራሮች ያሉበት ነው። ይህን ስል ወንዶቹን እያነጻጸርኩ ለማለት አይደለም፣ ግን በአጠቃላይ ከሴት አመራሮች ጋር የሚነሱ እሳቤዎች ጋርም በተመለከተ ግልጽ ነገር ለማቅረብ ስለፈለግኩም ነው። ስለዚህ የሴት አመራሮችን ተሳትፎ በጣም ጨምረናል። ይሄም በመሆኑ ምክንያት ከሌብነት አኳያ ያሉ ችግሮችን በመፍታት በኩል የራሱ ትልቅ አስተዋጽኦ አለው። በሌላ በኩል ልዩ ልዩ ስልጠናዎችን ለባለሙያዎችንም ለአመራሮችም ሰጥተናቸዋል። የታክስ አስተዳደር አዋጁ ላይ፣ የገቢ ግብር አዋጁ ላይ፣ እሱን ተከትሎ የወጡ ደንቦች መመሪያዎች ላይ ግንዛቤ እንዲፈጠር በልዩ ሁኔታ ልዩ ኦፕሬሽን የሚሰሩ ባለሙያዎቻችን አሉ። የኢንቴሊጀንስ ባለሙያዎች የሚባሉ አሉን፣ ኢንቨስቲጌሽን ባለሙያዎች አሉን፣ የታክስ ኦዲት ባለሙያዎች አሉን። እነዚህን ሲነር ባለሙያዎች አሉ፣ ጁነር ባለሙያዎች አሉ። ስለዚህ በተቋማችን ውስጥ ምን አይነት አሰራር አለ፣
ሜንቶር ሜንቲ የሚባል ወይም ደግሞ የቀደመና አዲስ ካመር ባለሙያ የሚናበቡበት አንዱ አንዱን ኮች የሚያደርግበት ስርዓትም ፎርም አድርገናል። እነዚህ ነገሮች ሁሉ በማድረግ በተቋማችን ውስጥ አሰራራችንን በማዘመን ውጤታማነት እንዲመጣ የራሱን ትልቅ አስተዋጽኦ አበርክቷል። እኛ ትልቁና መልካም ነው ብለን የምንወስደው በተለይ በዚህ አጣብቂኝ በሆነበት ጊዜ አንዱ ግብር ከፋዩ ላይ የተገነዘብነው ጉዳይ ግብር ከፋዩ ወይም ደግሞ የንግዱ ማህበረሰብ ከገንዘቡ ይልቅ ሀገሩን እንደሚወድ ማረጋገጥ ይችላል። ሌላ ምንም ማብራሪያ መስጠት አይቻልም። ይሄንን ማነሳበት በጣም ብዙ ምክንያቶች አሉ። አንደኛ በህልውና ዘመቻው ወቅት ግብር ከፋዩ ከፍተኛ የፋይናንስ የማቴሪያል ድጋፍ ሲያደርግ ነበር። የማያቋርጥ አንድ ጊዜ ሳይሆን የማያቋርጥ በወረዳ በክፍለ ከተማ በከተማ ደረጃ ሲያደርግ ነበር። ይሄ ከተማችን ውስጥ የተፈጠረ ተጨባጭ ነገር ነው። ይሄን ሲያደርግ ቆይቷል። እሱ ብቻ አይደለም። ሁለተኛ በኮቪድ ምክንያት ችግር ውስጥ ለገቡ የህብረተሰብ ክፍሎች ምግብ በማቅረብ ሳኒታይዘር በማቅረብ ማስኮችን በማቅረብ በጣም ረጅም ርቀት ሄዷል። እሱ ብቻ ሳይሆን ደግሞ በተጨማሪነት ደግሞ ታክሱን በአግባቡ መጥቶ መክፈል ችሏል። ስለዚህ የእይታ ጉዳይ ካልሆነ በስተቀር እኛ በያዝነው ልክ እኛ አገልግሎት በሰጠነው ልክ በሀገራዊ ጉዳይ እንበለው በሎካል ኢሹ እንበለው ግብር ከፋዩ ንግዱ ማህበረሰብም የሚሳተፍበት ፕላትፎርም እስከተፈጠረለት ድረስ ይሳተፋል። በከተማችን የበላይ አመራሮች ጭምር በተለያዩ መንገድ ሲያደርጓቸው የነበሩት እንቅስቃሴዎች በከተማችን ውስጥም የሚሰሩ የልማት ስራዎች እየከፈልኩት ያለው ገንዘብ መንገድ እየተሰራበት ነው፣ ውሃ እየመጣበት ነው፣ ትምህርት ቤት ምገባ እየተደረገበት ነው፣ ፓርኮች እየተገነቡበት ነው። በአጠቃላይ ከተማችን ውስጥ እየመጡ ያሉ የብልጽግናን ጉዞ ሊያሳኩ የሚችሉ የልማት እንቅስቃሴዎችንም ጭምር በማየትም ግብር ከፋዮቻችን በተሻለ ሁኔታ ግብሮቻቸውን እንዲከፍሉ አድርገዋል። በተጨማሪነት የቅድመ የነሳውት ሁለት አማራጭ አለ። ለምሳሌ ቁጣቱን በሚመለከት ቁጣቱን ሙሉ በሙሉ ጥሎ እንድከፍል ማድረግ ይቻል ነበር። ነገር ግን ለምን በርደሩን ሼር አናረግም? በዚህ በኩል ግብር ከፋዩ እንደዛ አይነት ኢንጌጅመንት እያደረገ ባለበት በሚል በጣም ብዙ ቁጣቶችን ያነሳንበት ሁኔታ አለ። ከኮቪድ ጋር ተያይዞ ደግሞ በኮቪድ ምክንያት ኢኮኖሚያቸው የተቀዛቀዘባቸው የንግዱ ማህበረሰብ እስከ 2011 ባለ ጊዜ ውስጥ ሙሉ በሙሉ ወለድና ቁጣት ሙሉ በሙሉ ከተማ አስተዳደሩ አንስቶላቸዋል። ይሄም በመሆኑ ቢዝነስ ውስጥ እንዲቆይ አድርጎታል። ቢዝነስ ውስጥ በሚቆይበት ጊዜ ደግሞ ገቢ ያገኛል። ገቢ ሲያገኝ ደግሞ ታክስ መክፈል ይችላል ማለት ነው። እነዚህ ሁሉ ኮምፕሬሄንሲቭ የሆኑ ስራዎችን በመስራታችን በተለይ ቅድም የተጠቀስኩት መሰረታዊ ጉዳይ ግብር ከፋዩ የንግዱ ማህበረሰብ ሀገሩን ከገንዘቡ በላይ እንደሚወድ በተጨባጭ ያየውበት ነው። እኔ በግሌም እንደ ተቋምም እንደዛ ነው ምናምነው ማለት ነው። ስለዚህ እነዚህ ስራዎች ጭምር በመደረጋቸው ቅድም እንዳልኩት በአንድ በኩል ፋሲሊቴሽን በሌላ በኩል ደግሞ የቁጥጥር ስራዎቻችንም በመደረጋቸው ናቸው። ብዙ ማህበራዊ መደጋገፎች ውስጥም ግብር ከፋዮቻችን ውስጥ ገብተው ሰርተዋል። አሁን እነሱ ያደረጉት ለማህበራዊ መደጋገፍ ያደረጉት መዋጮ፣ ለሀገር ህልውና ወቅት ያደረጉት መዋጮ እነዚህ ሁሉ ብንደምራቸው ከዚህም በላይ ሊሆን የሚችልበት እድሎች ይኖሩ ነበር። ስለዚህ ይሄን ቅድም የዘረዘርኳቸውን ጉዳዮች መነሻ አድርገን በመናይበት ጊዜ አሁን በ2014 ለመጣው ውጤት እነዚህ ሁሉ የራሳቸውን ትልቅ አስተዋጽኦ አበርክቷል። የቅንጅት ስራችንም የተሻለ ነበር ተብሎ የሚወሰድ ነው። የተግባቦት ስራችንም እንደዚሁ በተሻለ ሁኔታ እየመጣ ያለበት ነው። ግብር ከፋዮቻችን ችግር በሚገጥማቸው ጊዜ ባሉበት ሆነው በ775 ነጻ የስልክ መስመር መረጃዎችን ለኛ ማቅረብ ይችላሉ። ቢሮዎቻችን ሁሌ ክፍት ናቸው። የትኛውም ጊዜ መጥተው ኮምፕሌን ማቅረብ የሚችሉበት ሁኔታም ጭምር መፍጠር ይችላል። እዚህ ውስጥ ግን ግብር ከፋዩ ጋር ጫና የሚፈጥሩ ከሌብነት ከምናምን ጋር የተገናኙ ለምሳሌ ወደ 750 የሚሆኑ ችግር የፈጠሩ ግብር ከፋዮች ደግሞ ተጠያቂ የሚሆኑበትን ስርዓት ለፖሊስ መረጃቸው እንዲቀርብ ተደርጓል። በቢሮአችን ደግሞ የስነ ምግባር ችግር የፈጠሩት ደግሞ እንደዚሁ እስከ 200 የሚደርሱ ባለሙያዎች ላይ በየደረጃው እርምጃዎች መውሰድ ይችላል ማለት ነው። ስለዚህ ሁሉንም ኮምፕሬሄንሲቭ የሆኑ ስራዎች በመሰራታቸው ምክንያት እነዚህ ቅድም ያነውን ችግሮች በዚህ ወቅት ተሻግረን ውጤት ማምጣት ይችላል የሚለውን ሐሳብ ለማንሳት በተለይ እንግዲህ የታዩ ክፍተቶችን አርሞ በቀጣይ ደግሞ ጠንካራ ጎኖችን ይዘው ለመቀጠል ምንድን ነው የታሰበው? ቀጣይ አቅጣጫችሁ ምንድን ነው? እንግዲህ አሁን ለምሳሌ በ2015 ወደ ስራ ልንገባ እንግዲህ በዝግጅት ነው የምንገኘው። የታክስ አስተዳደር አዋጃችን የሚያስቀምጠው ለምሳሌ በ2015 የምንሰበስበው አብዛኛው ታክስ
በ2014 በተከናወኑ የኢኮኖሚ እንቅስቃሴዎች ላይ መሰረት ተደርጎ የሚደረግ ነው። ምክንያቱም ግብር ከፋዩ ለምሳሌ በ2014 ዓመተ ምህረት ላይ አመቱን ሙሉ የሰራቸው የንግድ እንቅስቃሴዎች አሉ። ያወጣቸው ወጪዎች፣ ያገኛቸው ገቢዎች፣ ከዛ ተነስተው ደግሞ ያገኘው ትርፍ አለ። ስለዚህ ታክስ የሚጣለው ትርፉን መነሻ ተደርጎ ነው። እነዛ ትርፍ ላይ ተመስርቶ በአመቱ በመጀመሪያ ደረጃ የደረጃ ሀለተዋና ሌ መተው ዲክሌር ያደርጋሉ። እኔ በአመቱ ይሄን ያክል ወጪ ነበር፣ ይሄን ያክል ገቢ፣ ይሄን ያክል ትርፍ ነው፣ ስለዚህ መክፈል ያለብኝ ታክስ ይሄን ያክል ነው ብሎ ያሳውቃል በአመቱ መጨረሻ ላይ። ይሄ ብዙ ጊዜ የሚደረገው መቼ ነው? ከሐምሌ እስከ ጥቅምት 30 ባለ ጊዜ ውስጥ ይሄ ይሄኛው ስርዓት ይጠናቀቃል ማለት ነው። ለዛ ዝግጅት እያደረግን ያለ ነው። ለዛ ዝግጅት እንዲሆን በተለይ ቅድም እንዳነሳው ዘንድሮ የፈጸምናቸው ስህተቶች ምንድናቸው? በአግባቡ ያላከናወናቸው ጉዳዮች ምንድናቸው ብለን ዝርዝር ግምገማዎችን አድርገናል። አንዱ ከህግ ተገዥነታችን አኳያ በተለይ ደረሰኛ አካባቢ ያለውን ጉዳይ በመሰረታዊነት መፍታት የሚያስችል ርብርብ ማድረግ መቻል አለብን ብለን እንደ አንድ የትኩረት አቅጣጫ ወስደን የህግ ማስከበር ስራውን መስራት አለብን ብለን እንቅስቃሴ ጀምረናል። በተለይ መርካቶ አካባቢ ላይ ልዩ ልዩ ብሎኮችን በማደራጀት ታማኝ እና እውነተኛ የሆኑ ግብር ከፋዮችን ፕሮቴክት ማድረግ መቻል አለብን። ከህገወጦቹ ለይተን እነሱን ምናበረታታበትን መካኒዝም መፍጠር መቻል አለብን። ህገወጦቹ ደግሞ በጊዜ ሂደት ወደ ህጋዊነት መምጣት መቻል አለባቸው ብለን አንዱ ከህግ ማስከበር አኳያ የምንሰራው ነው። ሌላው ከታክስ አሰራር ስርዓታችን አኳያም ደግሞ እንደዚሁ አምና ያወጣናቸው ልዩ ልዩ ሰርኩላሮች አሉ። እነሱ ሰርኩላሮችም ከመረዳትም ከማስረዳትም ከመፈጸምም አኳያ የነበሩ ጉድለቶችን አይተን ለምሳሌ ካሽ ኦን ሃንድን በሚመለከት ክፍያ ስርዓቱ ምን መሆን መቻል አለበት፣ አጠቃላይ አፈጻጸሙ ምን መሆን መቻል አለበት የሚለውን እሱን ሪፎርም የማድረግ ስራዎችን ሰርተናል። ስለዚህ አንዱ እሱን እናስተካክላለን ማለት ነው። ሌላው የውጭ ኦዲተሮች አሉ። ብዙ ጊዜ እኛ ጋር በአመት መጨረሻ ግብር ከፋዩ በሚመጣበት ጊዜ በውጭ ኦዲተር ኦዲት አስደርጎ ውጤቱን ይዞ ይመጣል። ስለዚህ ውጭ ኦዲተሮች ጋርም ፎረም በመፍጠር ከነሱ ጋርም በመግባባት ከታክስ አኳያ ታክስ እንዳይሰወር እንዳይጭበረበር የራሳቸውን ሙያዊ አስተዋጽኦ እንዲያበረክቱ የማድረግ የመግባባት ስራዎችን እየሰራን መተናል ማለት ነው። ከዛ በተጨማሪ ከንግዱ ማህበረሰብ ጋር የንግዱ ማህበረሰብ ተወካዮች አሉ በየቦታው። እነሱንም እንደዚሁ ታሳቢ በማድረግ ከነሱ ጋር የምክክር ስራዎችን እየሰራን እንገኛለን። ስለዚህ እነዚህን በማድረግ በተለይ ቀድም የጠቀስኳቸው 6 የትኩረት ኤሪያዎች አሁንም የትኩረት መስክ ሆነው ይቀጥላሉ ማለት ነው። እነሱን በማድረግ በተቋማችን ውስጥ በሚቀጥለው አመትም የላቀ ገቢ ለመሰብሰብ በእኛ በኩል አስፈላጊውን ዝግጅት እያደረግን እንደምንገኝ ለመግለጽ በውይይታችን ያላነሳ ነው ማንሳት የሚፈልጉት ነገር ካለ ምንድነው? የግብር ወይም ደግሞ የታክስ ኢሹ ሲነሳ ሁሉም አካል የራሱ ሚና መጫወት መቻል አለበት የሚል እምነት አለ። የግብር አስከፋዩ መስሪያ ቤት ብቻ ግብር ሰብስቦ ሊያመጣ አይችልም፣ ወይም የተወሰኑ የበላይ አመራሮች ብቻ ኢንተርቪን ስላደረጉ ውጤት ሊመጣ አይችልም። የሁሉንም የህብረተሰብ ክፍል ቅንጅት ይፈልጋል። እዚህ ውስጥ የጸጥታ አካላት መሳተፍ መቻል አለባቸው፣ የደህንነት አካላት መሳተፍ መቻል አለባቸው፣ ራሱ ግብር ከፋዩ ትልቅ ሚና መጫወት መቻል አለበት፣ የኛ ባለሙያዎች ያንን ማድረግ መቻል አለባቸው። ከክልሎች ጋር በጣም በቁርኝት ነው የምንሰራው። እኛ የምንሰጣቸው ወይም ደግሞ ከሰበሰብን በኋላ ለእነሱ የምንሰጣቸዋል፣ እነሱም ሰብስቦ ለእኛ የሚያቀርቡት አለ በታክስ አስተዳደር አዋጁ መሰረት። እነዚህ የቅንጅት ስራዎችን መጠናከር መቻል አለባቸው። በትልቁ ሚዲያዎች አካባቢ በተለይ የታክስ ግንዛቤ መጨመር መቻል አለበት። ስህተቶቹን ብቻ ነቅሶ የማውጣት ብቻ ሳይሆን በአንድ በኩልም እየተሰሩ ያሉ ጉዳዮችን ማሳየት፣ በሌላ በኩል ደግሞ ግንዛቤ የመፍጠር ስራ መጠናከር መቻል አለበት። የትም ሀገር አደጉ በለጸጉ የምንላቸው ሀገሮች አስተማማኝ የታክስ ስርዓት እስካላሰፈኑ ድረስ መንግስት ጠንካራ አይሆን። መንግስት ጠንካራ ካልሆነ ደግሞ የምንፈልገው ሰላም የምንፈልገው ብልጽግና ማረጋገጥ አይቻልም። ስለዚህ ይሄንን በመረዳት የግብር አስከፋይ መስሪያ ቤቱ የሚነሱ የሚስተዋሉ ችግሮችን ሁሉም ለመፍታት በጋራ ርብርብ ማድረግ መቻል አለበት የምን ነው። በዚህ አጋጣሚ ግብር ከፋዮቻችንን በጣም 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 ማመስገን እፈልጋለሁ። ይሄ ከልቤ ነው የማቀርበው፣ ምክንያቱም በዚህ አስቸጋሪ ወቅት ውስጥ ከራሳቸው ይልቅ ከገንዘባቸው ይልቅ ከቢዝነሳቸው ይልቅ ከቤተሰቦቻቸው ይልቅ ሀገርን አስቀድሞ ግብር መክፈል የለባችሁም ተብሎ ቅስቀሳ ሁሉ በሚደረግበት ጊዜ ኖ መክፈል መቻል አለብን ብለው መክፈላቸው በኮቪድ
በተለያዩ ማህበራዊ መደጋገፎች ውስጥ ያደረጉት ግብር ከፋዮች በዚህ አጋጣሚ በጣም ላመሰግናቸው ወዳለሁ። እንደዚሁም እናንተንም ሚዲያ እዚህ ጠርታችሁ በአጠቃላይ በግብር አሰባሰብ ስራችን ላይ ስላለው ጉዳይ መረጃ እንድንሰጥ እድል ስለሰጣችሁ በራሴና በተቋም ስም አመሰግናለሁ። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙልጌታ ተፈራ እዚህ ስቱዲዮ ድረስ ተገኝተው ስለሰጡኝ ማብራሪያ ከልብ አመሰግናለሁ። አመሰግናለሁ። ክቡራት ተመልካቾቻችን የፕራይም ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። መልካም ቆይታ ከቀሪ የፕራይም ሚዲያ ዝግጅቶች ጋር።